السلام عليكم ورحمة الله تعالى وبركاته. ودنا يتكبراتشو يشانالي بيتسووش انديت ناتشو كان يقول السلام الحمد لله نانت انديت ناتشو دانا ناتشو هاي بيا لاتشو بس سلام واتشو بزتي بلي يالكو مالسنو زاري رمو يجاتشو يمت اهوت مالسنو ان شاء الله بودا هايك مالسنو هايك كتمالاي يالو برد لبسو تشالو اندمتاو فراشو مالسنو اندهم تراسو تشالو بس بونجنا بطت مالسنو እንግዲህ የጠጠና የስፖንጅ ምን ያክል እንደሆነ ልዩነቱን ራሳችሁ ታውቃላችሁ ማለት ነው። እና በመተዋቸው ማለት ነው ብርድ ልብሶችን በየአይነት አሉ ማለት ነው። እና አሁን ያላችሁ ዋጋዎች እጠይቃለሁ ይሄ ማለት ነው። እንደምታው ደግሞ እዚህ ጋር ፍራሽ ማለት ነው መቀመጫ ወይም ምንፈርሽበት ለሳሎን ማለት ነው። ይሄ በሰፊው ነው። እስኪ በርቀት ላሳያችሁ ማለት ነው። ይሄ በሰፊ ነው ማለት ነው እንደምታዩት። እነዚህ ደግሞ ቀጣዮቹ ያ ጠባብ ያሉ ናቸው። ነው ኩሉ ይለያያሉ አይደለ? ይሄ 70 ሳንቲም ያ 90 ሳንቲም። አዎ ይሄኛው፣ አዎ ይሄ 70 ሳንቲም ይሄኛው 90 ሳንቲም ነው ማለት ነው ስፋታቸው ማለት ነው። እና አሁን እንደምታዩቸው ብርድ ልብሶቹን ግን እነዚህ እኔ ያስፈታሁት እንጂ ያው እንደታሸጉ ነበሩ ማለት ነው። ስለዚህ ያላቸውን ዋጋዎች በዝርዝር ይነግረናል ማለት ነው ወንድማችን። ኢንሻአላ እንዴት ነህ? ገበያ እንዴት ነው? አሪፍ ነው። እና ይሄ ብርድ ልብስን ስንት እያልክ ነው? በዚህ 2300 በዚህ በሀገር ውስጥ 2300 ብር። አዎ ይሄ ብርድ ልብሱ የውጭ ነው? የሀገር ውስጥ ነው። እዚህ የሚሰራ ነው ኢትዮጵያ ውስጥ። ኦኬ ይሄ የሀገር ውስጥ ብርድ ልብስ ነው ማለት ነው። ይሄ በእጁ የያዘው የምታዩት ማለት ነው በሀገር ውስጥ የሚመረት ብርድ ልብስ ነው ማለት ነው። የሚገዛው ዋጋ 2300 ብር ነው ማለት ነው። እንዲሁም ደግሞ ቀለል ያለ ደግሞ በነጠላ ይህቺ በሲንግል ያው በሲንግል ማለት ነው ይሄ 1400 ብር ማለት ነው። እና በጣም ቆንጆ ብርድ ልብሶች ናቸው። እንደምታዩቸው ማለት ነው ማሻአላ እንዳለ ዘርግቷቸው አይቻቸዋለሁ ማለት ነው። በጣም አሪፎች ናቸው። ሰው እንደ ቅዋው እንዲኖር ያደርጋል ማለት ነው። ገባችሁ አይደለ ሀባይ? አሁን ሰዓት ላይ ብሩ ምንም ነገር እንዳላደረገ ማለት ነው። ይሄ ደግሞ የሚያወርደው የውጩ የኮሪያ ምርት ነው ማለት ነው። 9 ተኩል 9 ምን ኪሎ ግልጽ እንዲሁ 9.5 ኪሎ 9.5 ኪሎ እኩል ነው አይደል? ይሄኛው ነው ማለት 9.5 ኪሎ ነው ማለት ነው። ይሄ ብርድ ልብስ እና ከየት ነው የሚመጣው? ከኮሪያ። እሱ ዋጋው 3600 ብር ማለት ነው። ማሻአላ ያኔ ጥራት ያለው ብርድ ልብስ ነው እንደምታዩት ሀባይፊላ። በጣም ልስልስ ያለና የተዋበ ነው ማሻአላ። ያው እንግዲህ ብርድ ልብስ እንዳያችሁት ማለት ነው። አሁን ይሄ በጣም በሚገባው ማለት ነው በቃ ልስላሴው እንደሚታያችሁ ማለት ነው። ይሄኛው ደግሞ የሀገር ውስጥ ደግሞ ቶሎ የመነጨት ባህሪ ያለው እንጂ ሁላቸውም እንደየዋጋቸው ማለት ነው እንደየስራቸው ዋጋቸው ሁሉ ይለያያል ማለት ነው። እና ውዶችዬ ይሄን ይመስላል ማለት ነው የፍራሽ ወይንም ደግሞ የብርድ ልብስ ዋጋ ማለት ነው። ይሄ እንደምታዩት የሚያስገባው 3000 ስንት ነው? 3600 ብር ማለት ነው የውጩ። የሀገር ውስጡን ደግሞ ያው እንዳልኳችሁ ማለት ነው። እሺ ከ600 የሀገር ውስጥ ከሆነ 600 አለ ያ ነው። እስኪ በዚህ አጋጣሚ ጥላዎች ስንት ናቸው? ጥላዎች እነዚህ 400 ብር አያቻቸው። ጥላዎቹ እንደዚህ የተዋቡ ናቸው ማሻአላ። 400 ብር ነው የሚላቸው ማለት ነው ዋጋዎቻቸው ማለት ነው። እና ጽድትና ፈካ ያሉ በሌላም ዲዛይን አሉ ማለት ነው። በዚህ ሆኖ ፍራሾቹ በእነዚህ በሰባዎቹ 500 ብር፣ በእነዚህ 700 ብር፣ በእነዚህ 500 ብር፣ በእነዚህ 700 ብር፣ በእነዚህ 700 ብር እንደምታዩት ማለት ነው። ይሄኛው ሳፋ ያለና ውፍረቱ ይለያያል። ውፍረቱ አንድ ሆኖ ሳለ በስፋት ብቻ ነው የሚለየው ማለት ነው። ስለዚህ ከነዚህ 700 ብር ማለት ነው የሚሸጠው። ዋጋዎቻቸው እንደዚህ ናቸው ማለት ነው።
እነዚህኞቹ ደግሞ እንደምታዋቸው ከዚህኛው በወርዱ ሰፋ ስለሚል ይሄንኛው እችኛይቱ ደግሞ ያው ቀጠን ስለሚል ማለት ነው እስከ 5 አለ ማለት ነው። እና የሀገራችን ገበያ ይሄን ይመስላል። የትራሶቹስ ልብስ እንዴት ናቸው ብሮ? ፍራሾቹን ስንት ስንት ናቸው አለ? 60 ሳንቲም 500 ብር። እሺ 500 ብር። እቺ 600 ብር 60 ሳንቲም 70 ሳንቲም 600 ብር። በእነዚህ 90 ነው። በእነሱ 90 ሰፋ ባሉት ማለት 2200 ብር። 2200 ብር። በእነዚህ 1 ሜትር 2500 ብር። 2500 ብር። እሱ የአልጋው ነው። ሜትር 20 ባለ 24 ነው። ሜትር 20 9500 ብር ማለት ነው። ይሄ የአልጋ ማለት ነው። እንደምታዩት ቀላሎቹን ደግሞ ቀለል ቀለል ያሉትን ደግሞ በቅደም ተከተሉ አሳይቷቸዋል ማለት ነው ወንድማችን። ይህን ይመስላል ማለት ነው ያለው ገበያ እህት ወንድሞቼ ማለት ነው። ስለዚህ ቪዲዮ እርግጠኛ ነኝ ይመቻችኋል። ከተመቻችሁ ሼር ላይክ ማድረጋችሁን አትርሱ። ስለዚህ በሀገራችሁ ምንቶሎና ሁሉን ነገር ማድረግ ማሳካት ሁሉ በውጭ ሀገር ማሳካት ሁሉ እንዳለ በሀገር ውስጥም አለ ማለት ለማለት ፈልጌ ነው ማለት ነው። አሁን በተለይ በውጭ ሀገር ያላችሁ እህት ወንድሞቼ ካርጎ የምታደርጉ እህት ወንድሞቼ ማለት ነው የዛሬ አመት ላይ ካርጎ በነፃ ነበር ማለት ነው። በስማችሁ ካስገባችሁት የሚወጣው በካርጎ በነፃ ነበር። አሁን ላይ ግን በስማችሁ ብታስገቡ ቀረጥ አለው እና የሆነች ጓደኛዬ እየመጣች ስለነበረ ብዙ ነገር ወጪ አደረገችው ማለት ነው። ስለዚህ ብራችሁን ይዛችሁን ቶሎ ከሀገራችሁ ትገበያላችሁ ልልወድጄ ነው ማለት ነው። እና ኢንሻአላህ ቪዲዮ ከተመቻችሁ ሼር ላይክ ማድረጋችሁን አትርሱ እያልኩኝ ልሰናበታችሁ እወዳለሁ ማለት ነው። ኢንሻአላህ በሌላ ጊዜ ደግሞ በሌላ ቪዲዮ እንደምመጣ ተስፋ አለኝ ማለት ነው። እዛ ድረስ እናንተም ሰላም ሁኑ እላችኋለሁ ውዶችዬ። ኢንሻአላህ ሰላም እንገናኝላችኋለሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ።